ሰላም ጤና ይስጥልኝ ክቡራትና ክቡራን እንኳን ወደ ፕሪሚየም ዩቲዩብ ቻናል በሰላም መጣችሁ። እኔ ዶክተር አብርሃም ካሳሁን እባላለሁ። የፕሪሚየም ዩቲዩብ ቻናል መስራችና አቅራቢ ነኝ። ዛሬ ወደ እናንተ ይዤ የመጣሁት የጤና ርዕስ መጥፎና ጥሩ የሆኑ ሳሙናዎች በኢትዮጵያ ውስጥ የሚገኙ ሳሙናዎችን የተመለከተ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ዛሬ የመረጥኳቸው የሳሙና አይነቶች 7 ናቸው። ከነሱ መካከል እንደ ላይፍ ቦይ፣ ዲቶል፣ ለክስ፣ ሲንቶል፣ ዳቭ እና ፒርስ እና ሬክሶና ይባላሉ። እነዚህ ሳሙናዎች ምን አይነት መጥፎ ኬሚካል በውስጣቸው እንዳሉ እንደገና ደግሞ ጥሩን ከመጥፎ እንዴት እንደምንለይ እና የትኛውን መጠቀም ለቆዳችን ጥሩ የተመከረውን የትኛው እንደሆነ እንመለከታለን። በዛሬ ቆይታችን በሳሙና ውስጥ ያሉ ጎጂ ኬሚካሎች እናያለን። 11 ጎጂ ኬሚካሎችን እዘረዝራለሁ። በሁለተኛ ደረጃ ደግሞ የሳሙና ደረጃዎችን ከመጥፎ ወደ ጥሩ በደረጃ እናስቀምጣቸው እና የትኛውን መጨረሻ ላይ መጠቀም እንዳለባችሁ እናወራለን። በሳሙና ውስጥ ከሚገኙ የጎጂ ኬሚካሎች በመጀመሪያ ደረጃ ላይ ያስቀመጥኩት ትራይክሎሳን የተባለ ኬሚካል ነው። ይህ ኬሚካል እንደ ጸረ ባክቴሪያ ያገለግላል። ከመጥፎ ጎኑ መካከል ሪፕሮዳክቲቭ እና ታይሮይድ ሆርሞን ዲስፈንክሽን ያመጣል። የውልደት እና ከውልደት ጋር የተገናኘ እና የታይሮይድ ሆርሞን በትክክል ሆርሞን ፈንክሽናቸውን እንዳይሰሩ ያደርጋል። ይህ ኬሚካል ባክቴሪያዎችን ይገድላል ተብሎ ነው ሳሙና ውስጥ ተቀላቅሎ የሚሸጥልን። ግን እንደ ጎንዮሽ ሳይድ ኢፌክት ደግሞ ሪፕሮዳክቲቫችን እና ታይሮይድ ሆርሞናችንን ያጠቃል ማለት ነው። በሁለተኛ ደረጃ ላይ ያስቀመጥኩት ደግሞ ፎርማልዲሃይድ ነው። ፎርማልዲሃይድ እንደ ጸረ ባክቴሪያም ያገለግላል፣ እንደ ፕሪዘርቫቲቭም ያገለግላል። ፕሪዘርቫቲቭ ስንል በሼልፍ ላይፍ ላይ እድሜው እንዲረዝም፣ ለምሳሌ አሁን ማኒፋክቸር ዴት ተብሎ ይቀመጣል፣ ከዛ ኤክስፓየር ዴት ተብሎ ይቀመጣል። ሞስት ኦፍ ዴትስ 2 ዓመት ነው የሚያስቀምጡት እና ይሄ 2 ዓመቱን ጠብቆ እንዲቆይ ምንም ባክቴሪያው በባክቴሪያ ኢንፌክትድ ሳይሆን እንደገና ደግሞ ሳሙናነቱን አጥቶ ወደ ሌላ ነገር እንዳይቀየር ፕሪዘርቭ አድርጎ ያስቀምጥልናል ማለት ነው። ይህ ፕሪዘርቫቲቭ በሆስፒታል እና በላብራቶሪ ደረጃዎች እንደ ሬሳ ማድረጊያ እንጠቀምበታለን። ከመጥፎ ጎንዮሾቹ መካከል ቆዳን ማቃጠል፣ በአይን ጋር ንክኪ ካለው አይን ማቃጠል እስከ አይነ ስውርነት ድረስ ሊያደርስ ይችላል። አንዳንድ ደግሞ ከጤና ነክ ብዙ ጊዜ ከፎርማልዲሃይድ ጋር ግንኙነት ያላቸው ሰዎች የአፍንጫ ነክ ካንሰር እንደሚያመጣ ጥናቶች አሳይተዋል። በሶስተኛ ደረጃ ላይ ደግሞ ቡታይሌትድ ሃይድሮክሲ ቶሊዩን የሚባል ወይም BHT የሚባል ኬሚካል አለ። ይህ ኬሚካል እንደ አንቲኦክሲዳንት ያገለግላል። አንቲኦክሲዳንት ስንል ሳሙና ውስጥ ያሉ ፕሮዳክቶች ከአየር ጋር ወይም ከኤር ጋር በሚገናኙበት ጊዜ ከለራቸውን፣ ቀለማቸውን እና ሽታቸውን እንደገና ደግሞ ቴክስቸራቸውን እንዳይቀይሩ ያገለግላል ማለት ነው። በአንቲኦክሲዳንት የምንለው እንደሱ ነው። ከመጥፎ ጎን የBHT መጥፎ ጎን ኢንዶክራይን ዲስራፕተር ነው። ኢንዶክራይን ዲስራፕተር ስንል የሆርሞኖች ሰውነታችን የሚያመነጩት ሆርሞኖች አሉ። እነዛ ሆርሞኖች ስራቸው በትክክል እንዳይሰሩ ያደርጋል። ለምሳሌ በወንዶች ላይ የቴስቴስትሮን ሌቭልን ይቀንሳል እና የቴስቴስትሮን መቀነስ ደግሞ የስፐርም ኳሊቲን ይቀንሳል እና BHT ኢንዶክራይን ዲስራፕተር ሆኖ ያገለግላል ማለት ነው እና በጣም መጥፎ ጎንዮሽ ነው። በአራተኛ ጎንዮሽ የምናየው ደግሞ ፖሊኢታይል ግላይኮል የሚባል ጎጂ ኬሚካል ወይም PEG የሚባል ጎጂ ኬሚካል አለ። ይህ ቆዳን ለማለስለስ እና ቆሻሻን ለማጽዳት ያገለግላል። ቆዳን ለማለስለስ ሲባል ኬሚካሎች በቆዳዎቻችን ሰርገው እንዲገቡ በማድረግ ለካንሰር ያጋልጠናል ማለት ነው። በስፔሻሊ የማህፀን እና የጡት ካንሰር በሴቶቻችን ላይ ያስከትላል ማለት ነው እና ይሄ መጥፎ ኬሚካል ነው። በአምስተኛ ደረጃ ላይ የምናየው ቴትራሶዲየም ወይም DTA የሚባል ኬሚካል ነው። ይህ እንደ ፕሪዘርቫቲቭ እና አረፋ ለመፍጠር ያገለግላል። ቅድም እንዳየነው ፕሪዘርቫቲቭ የምንለው ሼልፍ ላይፉን ኢንክሪዝ ለማድረግ የምንጠቀምበት ኬሚካል ነው። እንደ መጥፎ ጎንዮሽ ደግሞ ሰርጎ በሰውነታችን ውስጥ ከገባ ኩላሊቶቻችንን ይጎዳል ማለት ነው። ቴትራሶዲየም DTA
ሌላኛው ደግሞ MCL የሚባል አንድ ኬሚካል አለ። ይህ ኬሚካል እንደ ጸረ ባክቴሪያ እና እንደ ጸረ ፈንገስ ሆኖ ያገለግላል። ነገር ግን እንደ መጥፎ ጎንዮሽ ኮንታክት ደርማታይተስ ያመጣል ማለት ነው። አንዳንድ ሰዎች ላይ ይሄ ኬሚካል ያለበት ሳሙናን ሲጠቀሙ ቆዳቸውን ያሳክካቸዋል። ቆዳቸው ላይ ለውጦች ወይም የቆዳ ለውጦች ይመጣሉ ማለት ነው። በሰባተኛ ደረጃ ላይ የምናየው ቴትራቡታይል አሞኒየም ብሮማይድ የሚባል ኬሚካል ነው። ይህ ኬሚካል ሳሙና በውሃ ውስጥ በደንብ እንዲሟሟ ያደርጋል። ግን መጥፎ ጎን ደግሞ ከአይናችን ጋር ግንኙነት ካለው ኢሪቴሽን እና አይንን መቆጥቆጥ ሊያመጣ ይችላል ማለት ነው። በስምንተኛ ደረጃ ላይ የምናየው ደግሞ ኮስሞቲክ ከለሮች ናቸው። እነዚህ ኮስሞቲክ ከለሮች ቀለም ለመስጠት ሳሙናችን ቢጫ ለማድረግ፣ ቀይ ለማድረግ፣ አረንጓዴ፣ ሰማያዊ ለማድረግ እንጠቀምባቸዋለን። ግን እነዚህ ኬሚካሎች መጠናቸው በሳሙና ውስጥ ከበዛ እንደ መጥፎ ጎንዮሽ ከአይናችን ጋር ግንኙነት ካላቸው አይንን መቆጥቆጥ ሊያመጡ ይችላሉ ማለት ነው። በዘጠነኛ ደረጃ ላይ የምናየው ፍራግራንስ ወይም ሽቶዎች ናቸው። እነዚህ ሽቶዎች አሴትሬት ሲክሬት ተብሎ ምን አይነት ፍራግራንስ እና ምን አይነት ኬሚካል እንደሆነ አይነገርም። ቢኮዝ ካምፓኒዎች ይሄ የራሴ ትሬድ ሲክሬት ነው፣ ኮፒራይቴ ነው እና ካምፓኒ በዚህ ፍራግራንስ ወይም በዚህ ሽቶ ላይ ቤዝድ የሆነ ስለሆነ ሌሎች ካምፓኒዎች ምን እንደምጠቀም ማወቅ የለባቸውም። እነሱ የሚያውቁ ከሆነ ያው ተመሳሳይ ነገር ሊሰሩ ይችላሉ እና እኔ ተለይቼ መገኘት ስለምፈልግ አሴ ትሬድ ሲክሬት አይነገርም። ስለዚህ ውስጣቸው ምን እንዳለ አናውቅም። በዛ የተነሳ ዲፊካልት አሁን ይሄ መጥፎ ነው አይደለም ለማለት ይከብዳል። ግን አንዳንድ ሰዎች እንደ መጥፎ ጎን አዝማ ያለባቸው በሽተኞች እንደ አስማቸውን እንደሚቀሰቅስባቸው አንዳንድ ጠረኖች፣ እንደገና ደግሞ ይሄ አንድ ጭንቅላታቸውን በግራ ወይም በቀኝ ከፍሎ ራስ ምታት አለ ማይግሬን የምንለው እና አንዳንዶቹ ማይግሬናቸውን ይቀሰቅስባቸዋል እንደዚህ አይነት ሽታዎች ማለት ነው። በአስረኛ ደረጃ ላይ የምናየው ትራይዲሴት የሚባል ኬሚካል ነው። ይህ ኬሚካል ፀጉርን ለማስለስለስ ነው የምንጠቀምበት። ፀጉር ለስላሳ እና ጠቆር ያለ ለማድረግ ያገለግላል። እንደገና ደግሞ ሳሙናው ከውሃ ጋር በደንብ ተዋህዶ አረፋ በደንብ እንዲፈጥር ያደርግልናል። ግን ይሄ እንደ መጥፎ ጎንዮሽም አለው። ይሄ ኬሚካል ከአይናችን ጋር ግንኙነት ካለው አይን መቆጥቆጥ ሊያመጣ ይችላል ማለት ነው። በመጨረሻ እና በ11ኛ ደረጃ ላይ የምናየው ሶዲየም ላውረት ሰልፌት የሚባል ኬሚካል አለ። ሶዲየም ላውረት ሰልፌት የምንለው ብዙ ሳሙናዎች ውስጥ ይገኛል እና ሶፖቹ ወይም ሳሙናዎቹ በደንብ ከውሃ ጋር ተዋህደው በደንብ አረፋ ያገለግላል ማለት ነው። አብዛኞቻችን ጥሩ ሳሙናን ከአረፋ ጋር እያገናኘን ነው። ብዙ አረፋ የሚፈጥር ሳሙና ጥሩ ነው እንላለን። በደንብ አረፋ የማይፈጥር ደግሞ መጥፎ ነው እንላለን። ይሄ ኢትስ ኖት ኦልዌይስ ዘ ኬዝ እንደዚህ በአንዳንድ ጊዜ ማለት ነው። እና ይህ አረፋን ከሄልዝ ጋር ስላገናኘ ነው፣ ከጤንነት ጋር ስላገናኘ ነው። አብዛኛው ካምፓኒዎች ሶፕ የሚያመርቱ ካምፓኒዎች ሶዲየም ላውረት ሰልፌትን ይጠቀማሉ። ሞር ሌተር ወይም ሞር ሳሙና አረፋ ለመፍጠር ማለት ነው። እንደ ጎንዮሽ ኢፌክት ሬስፓራቶሪ እና ኪድኒ ጋር ከመተንፈሻ አካል ከሳምባችን ጋር እና ከኩላሊታችን ጋር መጥፎ ጎንዮሽ ሊኖረው ይችላል የሶዲየም ላውረት ሰልፌት። እንደገና ደግሞ በቆዳችን ውስጥ ያሉትን ቀዳዳዎች ይደፍንና አንዳንድ ሰዎችን ለአክኒ ወይም ለብጉር ያጋልጣቸዋል ማለት ነው። እስካሁን የጠቀስናቸው 11 የሚሆኑ በሳሙና ውስጥ የሚገኙ ጎጂ ኬሚካሎች ናቸው። እንደገና ደግሞ አሁን በእነዚህ ኬሚካሎች ላይ ቤዝድ ሆነን እንዴት ደረጃቸውን እናወጣላቸዋለን። የቀደሞቹ የጠቀስናቸው 7 የሆኑ ሳሙናዎችን ጠቅሼላችሁ ነበር። 7ቱን እንዴት ደረጃቸውን እናወጣላቸው የሚለውን አሁን እናያለን። በምድብ 1 ደረጃ ከ8 እስከ 10 መርዛማ ኬሚካሎች በውስጣቸው
አሏቸው። እነዚህ ምድቦች በጣም መጥፎ ከሆኑት ምድቦች ውስጥ አንዱ ነው። ምድብ 2 ላይ ደግሞ ከ5 እስከ 6 የሆኑ መርዛማ ኬሚካሎች በውስጣቸው አሏቸው። እነዚህ ከምድብ 1 ይሻላሉ፣ ግን ስቲል ጎጂነታቸው አለ ማለት ነው። ምድብ 3 ላይ ከ2 እስከ 3 መርዛማ ኬሚካሎች አሏቸው። ይሻላሉ፣ ከምድብ 1 እና ከምድብ 2 ይሻላሉ። እና ከነዚህ ከሶስቱ ያው ምድብ 3ን መጠቀም ይሻላል ማለት ነው። ስለዚህ በምድብ 1 ደረጃ ላይ ያስቀምጥናቸው እንደ ላይፍ ቦይ ከ8 እስከ 10 መጥፎ ኬሚካል አለው በውስጡ። ዴቶልም እንደዛው፣ ለክስም ፒርስም በውስጣቸው ከ8 እስከ 10 መጥፎ የሆኑ ኬሚካሎች አሏቸው። ስለዚህ እነዚህን ብትችሉ አቮይድ ብታደርጉ ይመረጣል። ስፔሻሊ ፊታችሁ ጋር ቆዳችሁ ጋር አለማድረስ ይመከራል። ስፔሻሊ ላይፍ ቦይ ብዙ በቴሌቪዥን ኮመርሻሎችን እያየን ነው። ግን እኔ እንደምመክራችሁ ከሆነ ላይፍ ቦይን፣ ዴቶልን፣ ለክስን እና ፒርስን ብታቆሙ የተመከረ ይሆናል። በምድብ 2 ደረጃ ደግሞ ሬክሶና እና ሲንቶል የሚባሉ ናቸው። እነዚህ ከ5 እስከ 6 መጥፎ ኬሚካል በውስጣቸው አሉ። ይሻላሉ ከምድብ 1፣ ግን እነሱንም ባትጠቀሙ ይመከራል። በመጨረሻና በሶስተኛ ደረጃ ምድብ 3 ውስጥ የሚመደበው ሳሙና ዳቭ ነው። ዳቭ በውስጡ ከ2 እስከ 3 የሆኑ መጥፎ ኬሚካሎች አሉት። ግን ከነዛ ከምድብ 1 ከምድብ 2 ጋር ስናነጻጽረው it's much better ዳቭ ሳሙናን በየዴይሊ ላይፋችሁ ላይ ብትጠቀሙት ይሻላል ከነዛ ይልቅ ማለት ነው። አሁን ይዤላችሁ የቀረብኩት መረጃ ይህንን ይመስል ነበር። ዶክተር አብርሃም ነበርኩ። ፕሪሚየም ዩቲዩብ ቻናል ላይክ እና ሼር ሰብስክራይብ አድርጉ። ለሌሎችም እንዲደርስ ላይክ ብታደርጉ ጥሩ ነው። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ